அப்பாவுராவ் மிகாயில் ஷோல்ஹோவ். ሚካኤል አሌክሳንድሮቪች ሾልሆቭ ከሃያኛው ክፍለ ዘመን የዓለም ታላላቅ ደራሲያን መካከል የሚመደብ የሶቪየት ደራሲ ነው። የሰፊ የሥነ ጽሑፍ አዝመራ ባለቤት የሆነው ሾልሆቭ በ1965 በሥነ ጽሑፍ የኖቤልን ሽልማት ያገኘ ሲሆን ለዚህ ማዕረግ ካበቁት ሥራዎች መካከል ኤንድ ኩዌት ፌልሆስ ዘዶን የተሰኘው ረዥም ልቦለድና የአንድ ሰው ጣ በሚል ርዕስ የሚታወቀው ኖቬላ ዋነኞቹ ናቸው። ሾልሆቭ በ1905 ተወልዶ ያረፈበት ግን በትክክል የማይታወቅ ድንቅ ደራሲ ነው። አባወራው ሚካኤል ሾልሆቭ። ፀሐይዋ አረንጓዴ ቀለሙ እየለቀቀ ግራጫ መምሰል በጀመረ ደስ የማያሰኝ ጫካ ውስጥ ተወሽቃለች። ወደ ዶን ወንዝ የሚዳፋውን ቁልቁለት ይዤ እንደረደራለሁ። እግሮቼ ከሚያርፉበት እርጥብ አሸዋ የሚተነው ጠረን ውሃ ቋጥሮ መበስበስ ከጀመረ ግንድ ከሚወጣው ሽታ ጋር ተመሳሳይ ነው። ቀጭኗ የእግር መንገድ በጫካው መሃል እየተሽሎኮለከች ትጠማዘዛለች። ፀሐይዋ ቀለሟን ወደ ሐምራዊ ለውጣ የመቃብሩን ስፍራ እየታከከች በጀርባው ስታዘቀዝቅ የምሽቱ ጥላዎች ከበስተኋላዬ መጠረቃቀም ጀመሩ። ወንዙን ለመሻገር የምትታገለው ጀልባ በጸጥታ ወደሚርመሰመሰው ውሃ ገባ ብሎ ከተሠራው ጉርድ ድልድይ ጋር በገመድ ተቆራኝታ ቆማለች። ውሃው እግርጌዋ ሲወዛወዝ የመንቦጫረቅ ድምፅ ይሰጣል። በቀዳዳዎቻቸው ውስጥ ያሉትን መቅዘፊያዎቿን ደግሞ ወደ ላይ ወደ ታች ወደ ፊት ወደ ኋላ እየናጠ ያጫውታቸዋል። የጀልባዋ ባለቤት በውስጧ የተጠራቀመውን ውሃ በባልዲ እየደነበቁ ወደ ውስጥ በማፍሰስ ሥራ ላይ ተጠምደዋል። አጠገባቸው ስደርስ ቀና አሉና ወደ ቢጫ በሚያደሉ ትንንሽ ዐይኖቻቸው ካስተዋሉኝ በኋላ ለመሻገር ትፈልጋለህ መሰለኝ፣ አሁን እንነሳለን፣ በልገመዱን ፍታ በሻካራ ድምጻቸው ተናገሩ። ሁለታችን ብቻ ቀስፈን የምንዘልቀው ይመስልዎታል? የግድ ነዋ። ቀኑ እየመሸ ስለሆነ ከአሁን በኋላ የሚመጣ ሰው ያለ አይመስለኝም። ሱሪያቸውን ወደ ላይ እየጠቀለሉ ለሁለተኛ ጊዜ ደና አድርገው ተመለከቱኝ። የዚህ አካባቢ ሰው አይደለህም። ጌታ ከወዴት ነው ዱብ ያረገህጃል? ሲሉ ጠየቁኝ። ሰራዊቱ ውስጥ ቆይቼ ወደ አገሬ መመለሴ ነው። ባለጀልባው ኮፍያቸውን አውልቀው ብርማ ጸጉራቸውን በራሳቸው ንቅናቄ ወደ ኋላ መታ አደረጉና ከዓይኖቻቸው ጥቅሻ ጋር መፈራረስ የጀመሩትን የበሰበሱ ጥርሶቻቸውን አሳዩኝ። በፈቃድ ወይስ እንዲያው መሽሎክህ ነው? የለም፣ አንድያይን ተሰናብቼ ነው። እንግዲያስ ምንም የሚያሳስብህ ነገር የለማ። አንዳንድ መቅዘፍ የያዝንና ጉዞ ጀመርን። ዶን እያጫወተ በወዲያኛው ማዶ ዳርቻ ላይ ወደ ተኮፈሰው ጫካ ይዞን ነጎደ። የወንዙ አነስተኛ ማዕበል በዕድሜ ብዛት ከከረከሰው የጀልባዋ ሆድና ደረት ጋር ይላተማል። ሰማያዊ የደም ስሮች ባፈጠጡባቸው የጀልባዋ ባለቤት እግሮች ላይ ሰንበርማ ጡንቻዎቻቸው ተወጣጠሩ። ቀለማቸው ሰማያዊ መሆን የጀመረው የውስጥ እግሮቻቸው የጀልባዋን የሚያድጥ ወለል ጨምድደው ረግጠዋል። እጆቻቸው ረጃጅሞች ናቸው። ከቆዳ በስተቀር ሥጋ የሚባል በላያቸው ላይ ያለ አይመስልም። በመዳፎቻቸው አይወልባ ላይ ያጎጠጎጡትን የጣት አጥንቶች የሸፈነው ቆዳ በአያሌ ዓመታት የከባድ ሥራ ጦስ ገብሯል። ቁመታቸው ረዥም ሆኖ ትከሻቸው ግን ጠበብ ይላል። ከወገባቸው ጎበጥ ብለው ሲቀዝፉ አያምርባቸውም። ሆኖም መቅዘፊያው ሲታዘዛቸውና ጠልቆ እየገባ ውሃውን ሲገምሰው ለጉድ ነው።
ትንፋሻቸው ያለመቆራረጥ ሲውዘገዘግ ይሰማኛል። ከለበሱት ሰደርያ መሳይ የሱፍ ሹራብ የሚወጣው ጠረን የላብና የትንባሆ ቅልቅል ነው። ጥቂት እንደተጓዝን ወደ እኔ ዞር አሉና፣ ጫካው መሃል ሊወሽቀን ነው መሰለኝ። በእርግጥ ደግ አይደለም፣ ቢሆንም ምንም ማድረግ አንችልም ልጄ አሉ። ወንዙ መሃል ላይ ያለው የውሃው አወራረድ ዳርቻው ላይ ካለው ይበልጣል። ጀልባችን ገደድ ዘንበል አቅጣጫዋን በመለወጧ ውሃውን ተከትለን መንሳፈፍ ጀመርን። ከግማሽ ሰዓት በኋላ ወገቡ ድረስ በውሃ ወደ ተዋጠ የቄጤማ ጫካ ተገፍተን ገባን። ሁሉም መቅዘፊያዎች በመሰበራቸው ዱሾቻቸው ብቻ በየቀዳዳዎቻቸው እንደተሰነቀሩ ቀርተዋል። ጀልባው ጎን ላይ በተበረቀሰው ቀዳዳ በኩል ውሃ መግባት ሲጀምር፣ እኛም ሌሊቱን ለማሳለፍ ዳርቻው ላይ ወደሚገኙት ዛፎች አመራን። የጀልባዋ ባለቤት የዛፍ ቅርንጫፎች ዘነጣጠፉና መሬት ላይ ጎዘጎዙ። ከዛ አጠገቤ ተቀመጡ። ከሸክላ የተሰራ ፒፓቸውን አውጥተው ትንባሆቻቸውን እየማጉ ጢሱን ቡልቅ ያደርጉት ጀመር። ብዙም ሳይቆይ በአናታችን ያረበበውን ጨለማ እየሰነጠቁ የሚያልፉት ዜዎች በሚያራግቧቸው አክናፋት ከሚፈጥሩት ድምፅ ልቆ ጉልህ ንግግራቸው መሰማት ጀመረ። እንግዲህ ወደ ቤትህ ነዋ፣ ወደ ዘመዶችህ። መቼም እናትህ ክፉኛ እንደናፈቁህ እገምታለሁ። በስተርጅና ከልጃቸው ጋር ለመሆን መብቃት ለእርሳቸው እንዴት ያለ ትልቅ መጽናኛ መሰለህ! አንተ ግን ይህንን አታውቀውም። እናትህ ያንተን አይን ለማየት ቀን ቀን ስንቱን ታቦ ሲማጠኑ እንደሚውሉ፣ ሌሊቱን ደግሞ ምን ያህል እንባ ሲያዘንቡ እንደሚያድሩ አታውቀውም። ልጆች ስትባሉ ሁላችሁም አንድ ናችሁ። እናንተም በተራችሁ ባለ ልጅ እስክትሆኑ ድረስ ለቤተሰቦቻችሁ ስቃይና ጭንቀት ቁብ ይኖሯችኋል ማለት ዘበት ነው። ግን ወላጆች ለፍሬዎቻቸው ሲሉ የቱን ያህል ፍዳ እንደሚቆጥሩ፣ ስንቱን ችለው እንደሚኖሩ ትንሽ እንኳን ብታውቅላቸው ምንኛ ደግ በሆነ ነበር። አንዳንድ ጊዜ አንዳንድ ሴቶች አሳ ሲበልቱ ድንገት የሐሞት ከረጢቱን ያፈርጡትና የሚያዘጋጅልህ ሾርባ እሬት ሆኖ ይቀርባል። የእኔም ነገር እንደዚህ ነው ልጄ። ረዥም ዘመን በሕይወት ለመኖር ብታደልም ሕይወት ለእኔ ምሬት እንጂ ሌላ ልትሆን አልቻለችም። በእርግጥ ዛሬም አለሁ፣ ሁሉንም ችየው እየኖርኩ ነው። ሆኖም አልፎ አልፎ ሲበዛብኝ ትዕግሥቴ ሁሉ ይሟጠጥና ስምኝ እስቲ ሕይወት ለመሆኑ መቼ ነው ማክተሚያሽ አንቺ ለማለት እገደዳለሁ። አንተ የአካባቢያችን ሰው አይደለህም፣ እንግዳ ነህ። ስለዚህ የምነግርህን በደንብ አስብበት። አብላላውና በአንገቴ ዙሪያ ማስገባት የሚገባኝ ገመድ ምን መሳይ መሆን እንዳለበት ጠቁመኝ። አንዲት ልጅ አለችኝ። በመጪው ጸደይ 17 ዓመት ይሞላታል እና ሰርክ ዕለት ምን እንደምትለኝ ታውቃለህ? አባባ፣ ከአንተ ጋር በአንድ ማዕድ መቅረብ በጣም ነው የሚያስጠላኝ። በተለይ እጆቼን ሳስተውላቸው ወንድሞቼን መግደላቸው ትዝ ይለኝና ሊያስመልሰኝም ይቃጠዋል። ግን ልጄ ያልገባት አንድ ቁም ነገር አለ። ያ ሁሉ የጉድ ተግባር ለማን ተብሎ እንደተፈጸመ በጭራሽ ሊገባት አልቻለም። ግን ሁሉም ነገር የተደረገው ለእነርሱ ነበር፣ ለእርሷና ለሌሎች ሕፃናት። አየህ፣ ገና በወጣትነቴ ትዳር መሠረትሁ። ሚስቴ ሽለሙቅ ነበረችና ኮስማና በመሆኑም 8 ሕፃናት በተከታታይ አስታቀፈችኝ። 9ኛው ላይ ግን ነገር ተበላሸ። ጽንሱን ደህና ከተገላገለች በኋላ ትኩሳት ጠናባትና በ5ኛው ቀን ይዟት ጥርግ አለ። እኔም ማቴዎቼን ታቅፌ ረግረግ መሃል እንደተጎለተ ጉቶ ብቻዬን ቀረሁ። እግዜሩም ታልመሰለው ዳተኛ አይደለም። ምን ብለምነው ቦተውተው አንዳችም እንኳን በጨቅላነታቸው አልወስድ ብሎ ሁሉም አደጉ። ታላቅየው ኢቫን ተባለ።
ጸጉሩ ቆርጦ እንደኔው ጥቁር ሐር ሲመስል ሲያዩት የደስደስ ያለው ሥራ ወዳድ ልጅ ነው። ብቻ ምን አለፋ የወጣለት ኮዛክ ነበር። በደፈናው ሌላው ልጄ የኢቫን የአራት ዓመት ታናሽ ልክ እናቱን መስሎ ወጣ። ወፍራም ኩርምባት ቁመናው፣ ቡናማ ጸጉሩና ዓይኖቹ ዛሬም ወለል ብለው ይታዩኛል። ከሌሎቹ ልጆች ሁሉ አብልጬ የምወደውና ለልቤ ደስታን የሚያጎናጽፈው እሱ ነበር። ዲናላል ነው ስምም ስናወጣለት። ሌሎቹ ሰባቱ ግን ገና ትንንሽ ነበሩ፣ ራስ በራስ የተወለዱ ወንድና ሴቶች። ኢቫን ለአቅመ አዳም ሲደርስ ከመንደራችን ኮረዶች አንዷን መርጬ አገባሁት። ወዲያው ባለልጅ ሆኖ ቁጭ አለ። ተረኛው ዲናላ በመሆኑ የምትስማማውን ውሃ አጣጭ እያፈላለኩለት ሳለ የችግሩ ዘመን ከች አለ። በእኛ ክልል ከተማ ውስጥ አዲስ የተመሰረተውን የሶቪየት ስልጣን የሚቃወም እንቅስቃሴ በይፋ ተጀመረ። በማግስቱ ኢቫን ሲበር መጣና አባዬ ይህንን ቦታ ጥለን እንሂድ አለኝ። እንሂድና ከቀዮቹ ጋር እንቀላቀል እባክህ አባዬ፣ በምታምነው ታቦት ልለምን። ትክክለኛውና ለእውነት የቆመው መንግስት የቀዮቹ ነውና ከእነርሱ ጎን እንሰለፍ አለኝ። ታናሽየውም ሐሳብ ተመሳሳይ ነበር። ጠዋት ማታ ለሁለት እየተፈራረቁ ይነዘንዙኝ ገቡ። አላስቆም አላስቀምጥ ቢሉኝ አንድ ቀን እቅጩን ነገርኳቸው። ኮዛክ በሶቪየት ኅብረት በተለይ በሩሲያ ሪፐብሊክ በዶን ወንዝ ዙሪያ የሚኖር ከጥንታዊዎቹ የሩሲያ ብሔረሰቦች የአንዱ መጠሪያ ነው። ኮዛኮች በሃይማኖት አጥባቂነታቸውና በተዋጊነታቸው የሚታወቁበት የበለጸገ ታሪክ አላቸው። ልጆቼ፣ ሁለታችሁም የመሰላችሁን መንገድ መከተል ትችላላችሁ። እኔ ይህንን አድርጉ ያንን ተው ብዬ አላስገድዳችሁም። በበኩሌ ግን ይችን ተወልጄ ያደግኩባትን ወልጄ የከበድኩባትን ተከብሬ የኖርኩባትን ቀየጥዬ ወዴትም ውልፍት አልልም። ከእናንተ ሌላ ሰባት አፎች በማዕዱ ዙሪያ መኖራቸውን አትርሱ። እያንዳንዱ አፍ ደግሞ በየዕለቱ ጉርሻ ማግኘት ይፈልጋል አልኳቸው። ከዚህ በኋላ ብዙም አልቆዩ፣ መንደራችንን ለቀው ሄዱ። በከተማችን ያሉት የተቃውሞ መሪዎች የቻሉትን ያህል ነፍጥ አሰባሰቡና ከሌሎቹ የመንደሩ ነዋሪዎች ጋር ወደ ጦርነት እንዝመት እያሉ እኔንም ጠየቁኝ። በመንደራችን አደባባይ በተደረገው ስብሰባ ላይ ችግሬን በትህትና አስረዳሁ። የተከበራችሁ የአገር ሽማግሌዎች አልኩ፣ ባለቤቴ በመሞቷ ወንድም ሴትም ሁኜ ልጆቻችንን የማሳድገው እኔ መሆኔ ከእናንተ የተሰወረ አይደለም። ገና ከጅብ አፍ ያልዳኑ ሰባት ሕፃናት አሉኝ። ምናልባት በውጊያው ውስጥ ብሞት እነዚህም ምስኪኖች ማን ዞር ብሎ ያያቸዋል? በዚህም በዚያ ብዬ ለማስረዳት ሞከርኩ፣ ግን አልሆነም። በዚያን ሰዓት ማን ሰምቶ ልጄ፣ ስለዚህ ወደ ጦር ግንባር መሄድ የማይቀር ሆነ። ደግነቱ በዚያን ወቅት ጦርነቱ የሚካሄደው ከመንደራችን ብዙም ርቆ አልነበረም። ታዲያ ከፋሲካ ጥቂት ቀናት ቀደም ብሎ ምን ይሆናል መሰለህ፣ 9 ምርኮኞች ወደ መንደራችን ይመጣሉ። ዲናላም የአይኔ ብሌን ዲናላ ከምርኮኞቹ አንዱ ነበር። በሰልፍ ሆነው አደባባዩን አቋረጡና ወደ አዛዞቻችን ዘንድ ቀረቡ። የመንደሯ ኮዛኮች ግልብጥ ብለው በመውጣት ምርኮኞቹ ይውደሙ ይወገሩ፣ በሁከት ሁሉም ሰው ምርመራቸው እንዳለቀ ዋጋቸውን እንሰጣቸዋለን እያሉ ይጮሁ ጀመር። ብርክ ያዘኝ። ጉልበቶቼ እየተጋጩ ባለሁበት ደርቄ ቀረሁ። ግን ለልጄ ለመወደው ዲና ላይ ያዘንኩ መሆኔ እንዳይታወቅብኝ ለመደበቅ ታገልሁ። ሆኖም በዓይኖቼ ሰረቅ እያደረግኩ ዙሪያዬን የጎሪጥ ስመለከት ኮዛኮች ጭንቅላታቸውን ወደ እኔ አቅጣጫ እየነቀነቁ ሲንሾካሾኩ አየኋቸው። ወዲያው የሻለቃ ባሻ አርካሹካ ታዲያ ሚክሻራ የተያዙትን ኮሚኒስቶች ለመግደል ዝግጁ ነህ በማለት ጠየቀኝ። እንዴታ አደባያቸው የተረገሙ ስብስብ አጋንንት ሁሉ አልኩኝ። እንግዲያው ይህንን ሳንጃ ያዝና ወደ በረንዳው ሄደህ ቦታ ያዝ፣
አለና በሸር ከተሞላ ፈገግታ ጋር አተኩሮ እያየኝ ሳንጃውን ሰጠኝ። ግን እያንዳንዷን እንቅስቃሴን በጥሞና እንከታተላለን ሚክሻራ፣ ስለዚህ ጠንቀቅ እያል ካለ አለበለዚያ ግን ለአንተ ደግ አይደለም አለኝ። ወደ በረንዳው የሚያስወጡትን ደረጃዎች ተጠጋሁና በአእምሮዬ ሐሳብ እያመነዠኩ ቆምኩ። ቅድስት ድንግል ማርያም እመብርሃን፣ እውነት አሁን ልጄን፣ የገዛ ልጄን በእጄ ልገለው ነው? ድንገት አዛዦችን ድምፁን ከፍ አድርጎ ጮኸ። እስረኞቹ እየተከተለተሉ ከቤት ውስጥ ወጡ። የእኔው ዲናላ ግንባር ቀደም ነበር። አንዴ ብቻ አየሁትና ዓይኖቼን ሰበርኩ። ብርድ እንደገባኝ ሁሉ ልቤ ተንቀጠቀጠ። ጭንቅላቱ አብጦ ባልዲ አክሏል። ቆዳውም የተላጠ ይመስላል። በላዩ የረጋው ደም በመድረቁ ቅርፊት መስሏል። ሌጣ ራሱን ከዱላ ለመከላከል ራሱ ላይ ጣል ያደረጋቸው ሁለት ከሱፍ የተሰሩ የእጅ ጓንቴዎች በደም ርሰው ደርቀው ጸጉሩ ላይ ተጣብቀዋል። እስረኞቹን ወደ መንደሯ ሲያመጧቸው በጣም እንደደበደቧቸው ያስታውቃል። ዲናላ ከበረንዳው እየተንገዳገደ ሲወርድ አጠገቡ ቆም ያየኝ፣ እጆቹን ዘረጋ። ፈገግ እንደማለትም ሞከረው። ሁለቱም አይኖቹ ዘጉነዋል። አንደኛው ጭራሽ ደም አግቷል። በልጄ ላይ እጄን ካልሰነዘርኩ እኔም የመንደሬ ነዋሪዎችም ሰለባ እንደምንሆንና እንበቁቅላዎቼም ያለ ሰብሳቢ ሜዳ ላይ ተበትነው እንደሚቀሩ የገባኝ ያን ጊዜ ነበር። ዲናላ ወደ እኔ ተጠጋና አባባ አለኝ። የምወድህ አባቴ ደህና ሁን አለኝ። እምባው ጉንጬ ላይ የተረጋጋውን የደም ጭንቀት እየጠረገ ቁልቁል ኩልል አለ። እጄን ማንሳት ተሳነኝ። ወደ እንጨትነት የተለወጠ መሰለኝ። ሳንጃውን ግን በመዳፊ አጥብቄ እንዳያስኩት ነው። በእጀታው በኩል አንድ ጊዜ ጆሮ ግንዱ ላይ አጠነጋሁት። አንጀት የሚበላ ጩኸት ተሰማ። እንዴት አይነት ጩኸት መሰለህ! ልጄ ፊቱን በመዳፎቹ ሸፈነና ጅው ብሎ ደረጃዎቹ ላይ በአፍጢሙ ተደፋ። ኮዛኮቹ በሳቅ አወኩ። በል እንጂ ማክሺራ፣ ያዝከውን ቀጥልበት። ለልጄ ያዘንክለት ትመስላለህ። ግደለው፣ አለበለዚያ ደምህን የምንጠጣው እያሉ ጮሁብኝ። አዛዦችን ሁሉንም በቁጣ እየተሳደበ ወደ በረንዳው ወጣ። አይኖቹ ውስጥ ግን ሳቅና ፈገግታ ደምቆ ይታያል። ወዲያው የመንደራችን ሰዎች ምርኮኞች ላይ ተረባረቡባቸው። በዛንጃ ያበጥሏቸው ጀመር። አንጎሌ ዞረ። እንደ እብድ አድርጎኝ ጎዳናውን ይዤ ቁልቁል መሮጥ ጀመርኩ። በመሃሉ ወደ ኋላዬ ገልመጥ ስል ልጄን ዲናላን ምን እያደረጉት እንደሆነ አየሁ። የሻለቃ ባሻው ሳንጃውን ጉሮሮው ላይ ሻጠበት። ልጄ አንድ ጊዜ ብቻ አንቋረረ። ሚኬቫራና እኔ ከተቀመጥንበት ትንሽ ዝቅ ብሎ ጀልባዋ የተሰራችበት ጣውላ እየተንቋቋ ሲሰባበር ተሰማኝ። በተሸነቆረው ቀዳዳ ወደ ውስጥ የሚገባው አይነት የመንሳጠጥ ድምፅ በረጅሙ ይሰማል። ሚኬቫራ በፔፓው ውስጥ የነበረውን አመድ እያራገፈ ጀልባችን እየሰመጠች ነው። እስከ ነገ እኩለ ቀን ድረስ እዚሁ መቆየታችን አልቀረም። መልካም አጋጣሚ ነው አለ። ለጥቂት ጊዜ ጸጥ ብሎ ከቆየ በኋላ በዚያው በሻካራ ድምፁ ንግግሩን ቀጠለ። እና ይኸውልህ በዚያ ቀን ለፈጸምኩት ጀብዱ የአምሳ አለቅነት ማዕረግ ተሰጠኝ። ከዚያ ጊዜ አንስቶ በዶን ወንዝ ውስጥ ብዙ ውሃ ፈሷል። ግን ዛሬም አንዳንድ ምሽቶች አሉ። አንድ ሰው ታንቆ ትንፋሽ ሲያጣ የሚያሰማውን አይነት የሳግና የህቅታ ድምፅ የምሰማባቸው ምሽቶች አሉ። በዚያን ዕለት ፊቴን አዙሬ ስሸመጥጥ ልጄ ዲናላ ያሰማውን የመሰለ ድምፅ ማለት ነው። ከዚያ በኋላ እስከ ጸደይ ድረስ የኮሚኒስቶችን እርምጃ በመግታት ግንባሩን ለብቻችን ገትረን ከረምን። ወደ ኋላ ግድም ግን ከጀነራሎቹ ሴክሬቲቭ ጦር ጋር ተቀላቀልንና ከዶን ወንዝ ክልል በማስወጣት ወደ ሳራቶቭ ክፍለ ሀገር እንዲገቡ አደረግናቸው። የቤተሰብ ኃላፊነት እንዳለብኝ ቢያውቁም ከቦልሽጌች ጋር የተሰለፉ ልጆች ስላሉኝ ብቻ አዛዦች አቤቱታዬን ተቀብለው ከግዳጅ ሊያሰናብቱኝ አልፈቀዱም። እና ይኸውልህ
በለስ እየቀናችን እስከ ባልቮቭ ከተማ ድረስ ገፋን። ትልቁ ልጄ ኢቫን ግን ድራሹ ጠፋ። ሆኖም የኛ ኬዛኮች አድራሻውን ማግኘት አልተሳናቸውም። ለካስ ኢቫን ቀዮቹን ትቶ በ36ኛው የኬዛክ መድፈኛ ባትሪ ውስጥ ተሰልፎ በመዋጋት ላይ እንደሆነ ደርሰውበት ኖሯል። ካገኘነው ስጋውን ነው የምንዘለዝለው በማለት የመንደራችን ሰዎች ሲዝቱ ሰማኋቸው። አንድ ቀን አነስ ወደ ምትባል መንደር ሰተት ብለን ገባን። 36ኛው የሰፈረባት ነበረች። የኔውን ኢቫን ወዲያውኑ አገኙት። እጆቹን የውሃ ሊጠፍረው አዛዦች ዘንድ አቀረቡት። ባልተወለደ አንጀታቸው እየተቀባበሉ አበራዩት። ይባስ ብለው እኔን ጠሩኝና ወደ ሬጅመንቱ ዋና መምሪያ ይዘኸው እንድትሄድ በማለት ትእዛዝ ሰጡኝ። የሬጅመንታችን ዋና መምሪያ የሚገኝበት ስፍራ ከመንደሩ 12 ኪሎ ሜትሮች ያህል ይርቃል። አዛዣችን የይለፉ ፈቃዱንና ሌሎች ወረቀቶችን አስረከበኝ። ልጅህን ወደ ዋናው መምሪያ ድርሰ እንድትመለስ ማኪቫራ፣ ለራሱም ደህንነት ቢሆን ከአንተ ጋር መሄዱ ይሻለዋል። ምንም ቢሆን ከአባቱ ለማምለጥ የሚሞክር አይመስለኝም አለኝ። ወረቀቶቹንና ትእዛዙን በሚሰጠኝ ጊዜ ሁሉ አይኖቼን በፍጹም አያቸውም ነበር። ጌታ ግን ሁሉንም ለእኔ ግልጽ አደረገልኝ። ለልጅ አጃቢ እንደሆን የመረጠኝ ያለ ምክንያት አልነበረም። አዝኜለት እንድለቀውና እሱን ዳግመኛ ሲይዙት እኔንም በሰበቡ ለመግደል ነበር ውጥናቸው። ይኸውልህ ታዲያ የአለቃዬን ትእዛዝ ተቀብዬ ሳበቃ በቀጥታ ኢቫን ወደ ታሰረበት ቤት አመራሁ። እስረኛውን አስረከቡኝ። ወደ ዋናው መምሪያ እንዳደርሰው ታዝዣለሁ አልኳቸው ዘቦቹን። ያንተው ነው ውሰደው ሲሉ መለሱልኝ። ኢቫን ካፖርቱን ትከሻው ላይ አስተካከለና መለየውን ብድግ አድርጎ ለጥቂት ጊዜ በእጆቹ መሃል እያሻሸ ሲጠመዝዛት ከቆየ በኋላ መልሶ አግዳሚ ወንበር ላይ ወረወራት። ከመንደሯ ወጥተን ጉዞ ጀመርን። ሽቅብ ኮረብታዋን ይዘን ንግግር የሚባል ታዲያ የለም። እኔ ብቻ የተከተለን ሰው እንዳለ ለማረጋገጥ ስል አሁንም ገልመጥ እያልኩ ዙሪያ ይንቃኛለሁ። ግማሽ መንገድ በመጓዝ መሳለሚያውን አልፈን የሚታይ ዘር የሚል ነፍስ የለም። ያኔ ኢቫን ወደ እኔ ዞር አለና አባባ አባባ፣ ዋናው መምሪያ ስንደርስ ወዲያው ይገሉኛል። የምትወስደኝ ወደ ሞቴ ነው። ለመሆኑ ህሊና አሁንም በማንቀላፋት ላይ ነው በማለት ጠየቀኝ። አይደለም ኢቫን አልኩት፣ ህሊና ያላንቀላፋም። ግን ለእኔስ አታዝንልኝ? በጣም እንጂ ልጄ፣ ለያውም ነፍሴን የሚያደንቅ ሐዘን ነዋ። እንግዲያው ልቀቀኝና ልሂድ። በዚች መንደር ሕይወትን ገና በደንብ አልኖርኳትም። መንገዱ መሃል ላይ ድንገት ተንበረከከና ሦስት ጊዜ በግንባሩ እየተደፋ ሰገደ። በዚህ ጊዜ እንግዲያውስ ፈፋው አካባቢ ስንደርስ መሮጥ ጀመር። እኔም ለማስመሰል ያህል አንድ ሁለት ጥይቶች እየተኩሳለሁ አልኩት። የሚያስገርመው ግን ድሮ ትንሽ ልጅ እያለ እንኳ አንድም ቀን የፍቅር ቃል ከአንደበቱ ሲወጣ ተሰምቶ የማያውቀው ኢቫን በዚያች ቅጽበት እጆቼን አጥብቆ ይዞ እየደጋገመ ሳማቸው። ከዚያ በኋላ ተጨማሪ 2 ኪሎ ሜትሮች ያህል ተጓዘን። ሁለታችንም ጸጥ ብለን ነበር። ፈፋው አቅራቢያ ስንደርስ ለጥቂት ደቂቃዎች ቆመ። እሺ እንግዲህ አባዬ እንሰነባበት፣ ይህንን ቀውጢ ጊዜ አልፈን በሕይወት ለመገናኘት ከበቃን ቀሪውን ዕድሜህን በሙሉ ሳስብህ እኖራለሁ፣ የሚያስቀይምህ ቃል ከአንደ ቤቴ አይወጣም አለኝ። ከዚያ በኋላ በኃይል አቀፈኝ። ልቤም በሐዘን ደማለት። በልጅ አሁኑን ሂድ ሩጥ አልኩት። ወደ ፈፋው አቅጣጫ ተንደረደረ። ወደ ኋላ ገልመጥ እያለና እጁን ለሰላምታ እያወዛወዘ ወደ ፈፋው በረረ። 40 እርምጃዎች ያህል እስኪረቅ ድረስ ዝም ብዬ ተመለከትኩት። ከዚህ በኋላ ጠመንጃዬን ከትከሻዬ ላይ አወረድኩና እጄ እንዳይንቀጠቀጥ በጉልበቴ በርከክ ብዬ በልጄ ላይ አነጣጠርኩ፣ ተኮስኩ። ጀርባው ላይ መታሁት። ሚኪቫራ የትንባሆ መያዣውን ከረጢት ፈልጎ ለማግኘትና እሳት ለኩሶ ፒፓውን ለመማግ ረጅም ጊዜ ወሰደበት። እሳት መለኮሻው መዳፎቹ መሃል ላይ ቦግ አለ። የጉንጩ ጥንቻዎች ይንቀጠቀጣሉ። ትንሽ አይኖቹ ካባበጡት ቆቦቻቸው ስር በቁጣ ያስተውላሉ።
ጸጥታ ግን በጭራሽ አይታይባቸው እና በመጀመሪያ እንደመዝለላልና 15 እርምጃዎች ያህል ሆዱን በእጁ ደግፎ ሮጠ። ቆም ብሎ ፊቱን ወደኔ መለሰ። ግን ለምን አባባ አለኝ። ድንገት መሬቱ ላይ ተዘረጋና ይንፈራገጥ ጀመረ። ወደ ወደቀበት ሮጭ ያጠገቡ ተንበረከኩ። ከግንባሩ ዝቅ ብሎ አይኖቹ ሰማይ ላይ አፍጠዋል። ከንፈሮቹ በደም እንደረጠቡ ተመለከቱ። ነፍሱ የወጣች መስሎኝ ነበር። ግን እንደምንም ብሎ ራሱን ቀና አደረገና እጄን ለመያዝ አየሩን በእጁ መዳበስ ጀመረ። አባባ ሚስትና አንድ ልጅ አሉኝ። ንግግሩን ግን አልጨረሰው። ራሱን ወደ ጎን ዘንበል አድርጎ በጀርባው ጧ ብሎ ተዘረረ። የቁስሉን ቀዳዳ በጣቶቹ አንቆ ይዟታል። ፋይዳ ግን አልነበረውም። ደሙ በጣቶቹ መሃል ይንፎለፎላል። አንድ ጊዜ ስርቅ አለውና ትክ ብሎ ያስተውለኝ ጀመር። ምላሱ ግን ሊታዘዝለት አልቻለም። አንዳች ነገር ለመናገር ይፈልጋል። ሆኖም አባባ ከሚሉት ፊደላት በስተቀር ሌላውን ለማውጣት አልቻለም። እምባዬ በዓይኖቼ ግጥም አለ። ለእኔ ስትልህ የሰማዕትነትን ዘውድ በአናትህ መድፋት አለብህ ልጄ። በእርግጥ አንተም ሚስትና ልጅ አሉህ። እኔ ግን 7 ምስኪን አፎችን መመገብ አለብኝ። ዝም ብዬ ብለቅህ ኮዛኮቹ አፍታም ሳይቆዩ እንደሚገሉኝ ታውቃለህ። ከዚያ በኋላ ሕፃናቱ የሚኖራቸው ድል በየቦታው እየዞሩ በኢየሱስ ስም መለመን ይሆናል አልኩት። ለጥቂት ጊዜ እዚያው መሬቱ ላይ እንደተንጋለለ ቆየ። በመጨረሻ እጄን በእጁ አጥብቆ እንደጨበጠው ነፍሱ ከሥጋው ተለየች። ካፖርቱንና ጫማዎቹን አውልቄ ያዝኩና ፊቱ ላይ መሐረብ ጣል አድርጌበት ወደ መንደሯ ተመለስኩ። ስለዚህ አንተ መልካም ሰው ፍርድህን እንድትሰጥ እሻለሁ። ለልጆቼ ስል ስንቱን ሐዘንና መከራ መሰለ የቻልኩት። መከራ ጸጉሬን ባንዴ ጥጥ አስመሰለው። ለልጆቼ ቁራሽ ዳቦ ለማግኘት ስል ከአቅሜ በላይ እሰራለሁ። ቀንም ሆነ ሌሊት ሰላም የሚሉ ነገሮች አላውቅም። እነሱ ታዲያ በተለይ ሴቷ ልጄ ናታሽካ፣ አባባ ከአንተ ጋር በአንድ ማዕድ ስቀርብ እንዴት መሰለ የሚያመኝ ትለኛለች። ይህንን ታዲያ እንደምን አድርጌ ልቋቋሙ የሚቻለኝ ይመስልሃል ልጄ? የጀልባዋ ባለቤት ሚኪ ቫራ አተኩሮ ይመለከተኝ ጀመር። ከበስተጀርባው ቀዝቀዝ ያለ ጎህ መቅደድ እየጀመረ ነው። ከወንዙ የማዶ ዳርቻ ከሚመጣው የዳክዬዎች ማሽካካት ጋር አንድ ሌላ ድምፅ ተቀላቅሎ ያስተጋባል። ሚኪ ቫራ፣ አንተ ዲያብሎስ ጀልባዋን ይዘ ወዲና የሚል ገና እንቅልፉን ያልጨረሰ ሰው ሻካራ ድምፅ ይሰማል። ሚኪ ቫራ፣ አንተ ዲያብሎስ ጀልባዋን ይዘ ወዲና